በፖሊኔሽን ሂደት ውስጥ አንተር ውስጥ የሚገኘው ፖለን ወደ ስቲግማ ይተላለፋል አይደለም? ከፖሊኔሽን ሂደት በኋላስ ምንድነው የሚከሰተው? ይሄንን በዚህ ቪዲዮ ላይ የበለጠ ጠለቅ ብለን እናያለን። ማለትም በፖለን ውስጥ ያለው የወንዴ ዘር ወይንም ስፐርም እንዴት ወደ ሴቴ ዘር ወይንም ኤግ ጋር ሂዶ እንደሚገናኝና አዲስ ተክል ወይንም እጣን ተክል እንዴት እንደሚፈጠር እናያለን። ከፖሊኔሽን በኋላ የሚከሰተውን ይበልጥ ለመረዳት የሴቴ አካሉን ወይንም ካርፕሉን አግሉተን እንመልከት። እዚህ የምታዩት የጎላውን የሴቴ አካል ወይንም ካርፔሉን ነው። እዚህ ስቲግማ ላይ ተጣብቆ የምናየው አንድ የፖለን ፍሬ ወይንም ፖለን ግሬን አለ። በተፈጥሮ በጣም ብዙ ፖለን ነው ስቲግማ ጋር የሚሆነው። እንደውም በሺዎች የሚቆጠሩ ፖለን ናቸው ስቲግማ ላይ ተጣብቆ የሚገኙት። ነገር ግን ለዚህ ቪዲዮ በደንብ ግልጽ ሆኖ የሴክሹዋል ሪፕሮዳክሽን ወይም ጾታዊ መራቦ እንዲገባን የአንድ ፖለን ፍሬ ወይንም የአንድ ፖለን ግሬን ምሳሌ እንጠቀማለን። ቅድም እንደገለጽኩት የወንዴ ዘር ወይንም ስፐርም ሴል ፖለን ግሬን ውስጥ ነው የሚመረተው እና የሴቴ ዘር ወይንም ኤግ ሴል ደግሞ ኦቪል ውስጥ ነው የሚመረተው። ታዲያ ፖለን ውስጥ ያለው ስፐርም ህዋስ ወይም ስፐርም ሴል ከኤግ ሴል ወይም ከኤግ ህዋሱ ጋር እንዴት ነው የሚገናኘው? ይህንን ግንኙነት ለማሳካት ፖለን ግሬኑ መብቀል ይጀምራል። የሚበቅለው መዋቅር እንደ ቧንቧ አይነት ሲሆን ፖለን ቲዩብ ይባላል። ይሄ ፖለን ቲዩብ እንደምታዩት ከስቲግማው አንስቶ በስታይሉ ወርዶ ወደ ኦቫሪው ይሄዳል። እዚህ በታች በኩል ይወርድና ከአንደኛው ኦቪል ጋር ይገናኛል። ምናልባት ራሳችሁን ልትጠይቁ የምትችሉት እንዴት አወቀ ይሄ ፖለን ቲዩብ ኦቪሉ የት እንዳለ እንዴት አወቀ ሊሆን ይችላል። መልሱም የተክሉ ኦቫሪ ወይንም ኦቪሉ ራሱ የሚረጨው ኬሚካል አለ። ያ ኬሚካል ፖለን ቲዩቡን ይጠራል ወይንም ወደ ኦቪሉ እንዲበቅል ይስባዋል። እንደምታዩት ፖለን ቲዩቡ ለስፐርም ሴል ወይም ለስፐርም ህዋሱ መንገድ ፈጥሮለታል ከስቲግማት አንስቶ ወደ ኦቪል እንዲሄድ ማለት ነው። አሁን በፖለን ፍሬ ውስጥ ወይም ፖለን ግሬን ውስጥ ያለው ስፐርም ሴል ወደ ሁለት ይከፈላል ወይንም ሁለት የስፐርም ህዋስ ይኖራል አንድ ፖለን ግሬን። እነዚህ ሁለት የስፐርም ህዋስ ደግሞ እዚህ ጋር ልሳላቸው በዚህ ቱቦ እየወረዱ ወደ ኦቪሉ ይገባሉ። ኦቪል ውስጥ ከገቡ በኋላ የሚከሰተውን ለማየት ደግሞ ኦቪሉን አግሉተን እንመልከት። እዚህ ጋር የምታዩት የቅድሙ ኦቪል ወይም እቺ ኦቪል ጎልታ በትልቁ ነው። ይሄ የቅድሙ ፖለን ቲዩብ ነው ይሄ ማለት ነው እዚህ ጋር የምታዩት። እና ይሄ ክፍተት ፖለን ቲዩቡ እና ኦቪሉ የሚገናኙበት እቺ ክፍተቷ ማይክሮፓይል ይባላል። በዚህ ማይክሮፓይል ክፍተት ነው የስፐርም ህዋሶቹ ወደ ኦቪሉ የሚገቡት። ከዛ በፊት ግን እስቲ ኦቪል ውስጥ ያሉትን የተለያዩ ህዋሳትን እንመልከት። ኦቪል ውስጥ በምትመለከቱበት ጊዜ የሴቴ ዘር ወይንም ኤግ ሴል ታያላችሁ። እዚህ ህዋስ ጋር ነው የወንዴ ዘር ወይንም ስፐርም ሴሎቹ መድረስ ያለባቸው። ነገር ግን በኦቪል ውስጥ ከኤግ ሴል በተጨማሪ ሌሎች ሴሎችም ታያላችሁ። እንደውም እነዚህን ህዋሳት ብንቆጥራቸው ስንት እናገኛለን?
አንድ ሁለት ሶስት አራት አምስት ስድስት እናዚ ትልቁ መሃል ያለው ደግሞ ሰባት ህዋሳት አሉ ኦቪል ውስጥ። ይሄ መሃል ላይ ያለው ትልቁ ህዋስ በውስጡ ሁለት ኒውክሊየስ አለው እናም ፖላር ኒውክሊየስ ተብሎ ይጠራል። ስለዚህ በዚህ ኦቪል ውስጥ ስምንት ኒውክሊየሶች አሉ። ከአንድ በላይ ኒውክሊየስ ሲኖር ኒውክሊያይ ነው የሚባለው። ስለዚህ ስምንት ኒውክሊያይ በዚህ ኦቪል ውስጥ ይገኛል። ለጊዜው የምናተኩረው ከእንቁላል ህዋስ ወይንም ከኤግሴሉ ጋር በተያዘ ስለሆነ እነዚህን ሌሎቹን አሁን አንፈልጋቸው። ስለዚህ እዚህ የኤግሴላችን አለ። እናም ከፖለን ግሬኑ የሚመጡት ሁለት ስፐርም ሴል በዚህ ፖለን ቲዩብ ሲመጡ እንደዚህ አንደኛው ስፐርም ከኤግሴሉ ጋር ይገናኛል። ይህ ግንኙነት ፈርቲላይዜሽን ይባላል። ሌላኛው ስፐርም ደግሞ መሃል ላይ ካለው ከትልቁ ህዋስ ሁለት ኒውክሊየስ ካለው ህዋስ ጋር እንደዚህ ይገናኛል። ስለዚህ ሁለት ስፐርም ሴሎቹ ከሁለት የተለያዩ ህዋስ ጋር ግንኙነት አድርገዋል። እናም በአንድ ኦቪል ውስጥ ሁለት ፈርቲላይዜሽኖች ተከናውኗል። ለዛም ነው የደብል ፈርቲላይዜሽን የሚባለው ወይንም ሁለት ፈርቲላይዜሽን። ማንኛውም አበባ ያላቸው ተክሎች ወይንም አንጂዮስፐርሞች በውስጣቸው ደብል ፈርቲላይዜሽን ያከናውናሉ። እስቲ በመጀመሪያ የኤግ ሴል እና የስፐርም ሴል ግንኙነቱን አትኩረን እንመልከት እና ይሄኛው የፖላር ኒውክሊየስ እና የስፐርም ሴል ግንኙነት ለጊዜው አያስፈልገንም። ስለዚህ የኤግ ሴል እና የስፐርም ሴል ግንኙነት እዚህ ያለው ስንመለከት አዲስ ህዋስ ይሰጠናል። ምክንያቱም ሁለት ኒውክሊያይ ናቸው የተገናኙት አይደለ? የእንቁላሉ፣ የኤግሴሉ እና የስፐርም ሴሉ የሴቴ እና የወንዴ ዘር ተገናኝተዋል እዚህ ጋር እና አዲስ ህዋስ ሰጥቶናል። ይህም ራሱን የቻለ ስም አለው። ያም ዛይጎት ይባላል። ስለዚህ ዛይጎት ምንድን ነው? ዛይጎት የስፐርም ህዋስ እና የእንቁላል ህዋስ ወይም ኤግሴል በሚገናኙበት ጊዜ ወይም በሚዋህዱበት ጊዜ የሚፈጥሩት አዲስ ህዋስ ነው። ዛይጎቱ ከተፈጠረ በኋላ ይሄ ፖለን ቲዩብ ስራውን ሰርቶ ስለጨረሰ በሰብስና ይጠፋል። ከዛም ይሄ ዛይጎት ደግሞ መባዛት ይጀምራል። እስቲ እዚህ ጋር እኒህ እንደምታዩት ዛይጎቱ እየተባዛ ነው እዚህ ጋር እና ከተወሰነ ጊዜ በኋላ እየተባዛ እየሄደ በጣም ብዙ ህዋስ ያለው እንደዚህ አይነት መዋቅር ይሰጠናል። ይህ መዋቅር ለወደፊት የእጣን ተክል የሚሰጠን ይሄ ነው። ይህ መዋቅር አሁን ኤምብሪዮ ተብሎ ይጠራል። ስለዚህ ኤምብሪዮ የወደፊት ተክል የሚሆነን ማለት ነው። እንደውም የኤምብሪዮን የተለያዩ ክፍሎችን ካሁኑ መለየት እንችላለን። እዚህ የምታዩት እነዚህ ሁለቱ ቅጠል የሚመስሉት መዋቅሮች ኮቲሌደን ነው የሚባሉት። እነዚህ ኮቲሌደን ለታዳጊው ተክል ምግብ ያበረክታል። ምክንያቱም ይሄ ወደፊት ዘር ሲሆንና ተተክሎ ሲበቅል የራሱን ቅጠል እስኪያበቅል ድረስ ፎቶሲንቴሲስ ማከናወን አይችልም። ማለትም ለራሱ ምግብ ማምረት አይችልም ይሄ ተክል። ስለዚህ ፎቶሲንቴሲስ እስከሚያከናወን ድረስ ወይም የራሱ ቅጠል እስከሚያመርት ድረስ እነዚህ ሁለቱ ኮቲሌደን ለታዳጊው ተክል ወይም ለኤምብሪዮ ምግብ ይሆናል። ይሄ የምናየው ኤምብሪዮ ሁለት ኮቲሌደን ያለው ኤምብሪዮ ነው። እናም የሚሰጠን ተክል ዳያኮት ይባላል። በሌላ ቪዲዮ ላይ በሰፊው እናያለን ስለ ዳያኮት። እስቲ እንቀጥል። እዚህ ጋር ደግሞ
የምታዩት ክፍል የወደፊት የተክሉን ሹት የሚያበቅለው ክፍል ነው። የምታስታውሱ ከሆነ የተክሉ ሹት ቅጠል እና ግንድ አበባ ያለው ክፍልን ያካትታል። ስለዚህ የተክሉ ሹት ከዚህ ነው የሚመነጨው። ይሄም ስሙ ፕሉሚዩል ይባላል። ይሄኛው ክፍል ደግሞ ወደፊት ወደ ስር የሚቀየረው የተክሉ ክፍል ነው። እናም ስሙ ራዲካል ይባላል። ስለዚህ ፕሉሚዩሉ የተክሉ ሹት ይሆናል፣ ራዲካሉ የተክሉ ስር ይሆናል። እነዚህ ኮቲሌደን ደግሞ እንደ ቅጠል ያገለግላሉ። ማለትም ለፕሉሚዩል እና ለራዲካሉ ምግብ ያበረክታሉ። ያው ፕሉሚዩሉ ሹት ሆኖ አድጎ ቅጠል አምርቶ ፎቶሲንተሲስ እስኪሰራ ድረስ ማለት ነው። ኮቲሌደኑ እስከዛ ድረስ ለፕሉሚዩል እና ለራዲካሉ የምግብ ምንጭ ነው ማለት ነው። በኦቪል ውስጥ የሚከናወነው ሁለተኛው ፈርቲላይዜሽን ደግሞ ሁለት ፖላር ኒውክላይ እና አንድ ስፐርም ሴል ማለት ነው። ይሄ ወደ ኤንዶስፐርም ይቀየራል። ኤንዶስፐርም በዳያኮት እና በሞኖኮት ተክል ውስጥ የተለያየ ስራ ነው ያለው። በሞኖኮት ወይንም አንድ ኮቲሊደን ብቻ ያላቸው በሚባሉ ተክል ወይንም በነሱ ኦቪል ውስጥ ኤንዶስፐርም ዋናው የምግብ ምንጭ ነው ለኤምብሪዮ። ነገር ግን በዳያኮት ተክል ውስጥ ለምሳሌ በዚህ ምሳሌ ማለት ነው፣ ይሄ ዳያኮት ነው ምክንያቱም ሁለት ኮቲሊደን ያለው ኤምብሪዮ ስለሆነ፣ በእንደዚህ ዳያኮት ኦቪል ውስጥ ኤንዶስፐርሙ ለኤምብሪዮ ሽፋን ይሆናል። እንደዚህ ምግብ የሚያገኘው ይሄ ኤምብሪዮ ከኮቲሊደኑ ብቻ ነው። ከኤንዶስፐርሙ ምግብ አያገኝም። ነገር ግን ኤንዶስፐርሙ እንደ ሽፋን ለኤምብሪዮ እንደ ሽፋን ያገለግላል። ስለዚህ የኤንዶስፐርም መኖር እና አለመኖር ወይንም እንደ ምግብ ማገልገል እና ስስ የሆነ ሽፋን መሆን ሞኖኮት እና ዳያኮትን የሚለይ ሌላ መስፈርት ነው። ሌሎች ለውጦችም እየተከናወኑ ይገኛሉ። ለምሳሌ የውጫዊ ሽፋን፣ እነዚህ የውጫዊ ሽፋኖች ይደርቃሉ ወይም ጠንካራ ይሆናሉ እና ይሄ ክፍል ኦቪል መሆኑ ቀርቶ ዘር ይሆናል ወይንም ሲድ ይባላል። ስለዚህ ፈርቲላይዝ የተደረገው ኦቪል አሁን ዘር ሆኗል ወይንም ሲድ ሆኗል። ስለዚህ ኦቪሉ ወደ ሲድ ሲቀየር አየን። አበባውስ ምን ሆነ? እስቲ እንየው። አውግለተን ያየነው ኦቪል ይሄ ነበረ። በሌሎች የአበባ ክፍሎች ውስጥ ያሉት ወይም የተከሰቱት ለውጦችን ደግሞ እኒህ። ልክ ይሄ ኦቪል ፈርቲላይዝ እንደተደረገው ሌሎቹም ኦቪሎች ፈርቲላይዝ ይደረጋሉ። ምክንያቱም ከአንድ በላይ ፖለን ነው በስቲግማ ውስጥ መግባት የሚችለው። እናም ያሉት ኦቪሎች በሙሉ ፈርቲላይዝ መሆን ይችላሉ። ስለዚህ እነዚህ ሌሎች ኦቪሎችም ወደ ዘር ወይንም ወደ ሲድ ተቀይረዋል ማለት ነው። ኦቪሎቹ ፈርቲላይዝ ከተደረጉ በኋላ ስቴመኖቹ ወይንም የወንድ አካሎቹ ስራቸው ያቆማል ማለት ነው፣ አያስፈልጉም። እናም ይጠወልጋሉ እንደዚህ። በመቀጠልም መልክ አበባ ወይንም ፔታሉ ከዚህ በኋላ ስራውን ስለጨረሰ መርገፍ ይጀምራል እና አበባው እንደዚህ ይመስላል። ኦቫሪውስ እንዴት የሚቀየር ይመስላችኋል? ያው እነዚህ ሁሉ ኦቪሎች ፈርቲላይዝ ከሆኑ በኋላ ኦቫሪው ቀስ በቀስ እያደገ ይሄዳል። እናም ከተወሰነ ጊዜ በኋላ ኦቫሪው ወደ ፍሬ ወይንም ወደ ፍሩት ይቀየራል። እናም በዚህ ፍሬ ውስጥ ዘር ይኖራል ወይንም ሲድስ። እኔ የወሰድኩት ምሳሌ ብርቱካን ነው እና ብርቱካን ፍሬውን ከበላን በኋላ ዘሩን መዝራት እንችላለን። የብርቱካን ዘር ደግሞ ውስጡን ብንመለከተው፣ አሁን እዚህ ጋር ቀረብ ልበል። እዚህ የምናየው በቁመቱ የተሰነጠቀ የብርቱካን ዘር ነው እና ይሄ
ትልቁ ሰፊው ቦታ የሞላው በኮቲሊደኑ ነው ወይንም እንደ ምግብ የሚያገለግለው ክፍል ያለው ነው። እንደምታዩት ሁለት ኮቲሊደን ነው ያለው ይሄ ዘር። ከዚህ አረንጓዴው ክፍል ደግሞ የአዲሱ ተክል ሹት የሚሆነው ፕሉሙሉ ነው። እና እዚህ ቡኒው ደግሞ የተክሉ ስር የሚሆነው ራዲካሉ ነው። ይሄ ዘር ሲተከል ከትንሽ ጊዜ በኋላ በቆልት ይሆናል። ማለትም ፕሉሙሉ ሹት ሆኖ በላይ በኩል ይወጣል፣ ራዲካሉ ደግሞ ስር ሆኖ በታች በኩል ይወርዳል። ከዛም የኮቲሊደኑ ደግሞ እንደ ምግብ እያገለገለ ለዚች ትንሽ የተክል ምግብ ሆኖ እንዲበቅል ያደርጋል። ከተወሰነ ጊዜ በኋላ ሹቱ ቅጠል ያመርታል እና ቀስ በቀስ ለራሱ ፎቶሲንቴሲስን እያከናወነ ምግብ መስራት ይጀምራል። በዛ ጊዜ ኮቲልደኑ ውስጥ ያለው ምግብ እያለቀ ስለሆነ ኮቲልደኑ ማነስ ይጀምራል። ስሩም ወደ ታች ይረዝም ይሄዳል። ከተወሰነ ጊዜ በኋላ ተክላችን በደንብ ይበቅላል፣ ራሱን ይችላል፣ ለራሱ ምግብ ማምረት ይችላል። ኮቲልደኑ ያኔ ስለማያስፈልግ በስብሶ ይጠፋል፣ ስሩም በደንብ ይስፋፋል። ከዛ በኋላ ይሄ ተክል በደንብ ከበቀለ በኋላ የራሱን አበባ ያመርታል። ይህም አበባ ፖሊኔሽን ያከናውንና ፈርቲላይዜሽን ይከሰታል ከእንደገና። እናም የሴክሹዋል ሪፕሮዳክሽን ወይንም የጾታዊ መራቦ ሂደት ከእንደገና ይከሰታል ማለት ነው።